ለመፀለይ የጸሎት መጽሐፍ ለምን ያስፈልጋል? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ከሚለዩባቸው ብዙ ነገሮች አንዱ ከጃቸው የማይለዩት የጸሎት መጽሐፋቸው ነው። እነዚህን የጸሎት መጽሐፍ የሚመለከት አንድ ሰው ታዲያ ያለ ጸሎት መጽሐፍ መጸለይ አይቻልም ወይ? በጸሎት መጽሐፍ ላይ ያለው ሐሳብ የልቤን ነገር ባይገልጽልኝስ? የጸሎት መጽሐፍ ያነበብኩ ከመጸለይ የራሴን ሐሳብ ብናገርስ? ሌላ ሰው ለራሱ የጸለየውን ጸሎትና ያቀረበውን ምስጋና እኔ ደግሞ ለምን ጸልያለሁ? የተጻፈን ደጋግሜ ስጸልይ እንደ ሥራ ይሆንብኝ ወይ? እንዴት ስልመሰጥ ይችላልው? የሚሉ ጥያቄዎች ሲነሳ ይታያል። በመሰረቱ በኦርቶዶክሳዊት ቤተክርስቲያን ሰው ጨርሶ የራሱን ሐሳብ መጸለይ አይችልም የሚል ክልከላ የለም። ሆኖም በቤተክርስቲያኒቱ የጸሎት ሥርዓት ውስጥ ሰፊውን ድርሻ የሚይዘው አስቀድሞ በመጽሐፍ የተዘጋጀውና መጽሐፉ ያነበቡ ወይም በቃል ይዞ በመድገም ወይም ደግሞ በዜማ በሚቀርበው ጸሎት ነው። ስለዚህ የጸሎት መጽሐፍ አስፈላጊ ነው ወይ የሚለው ጥያቄ ተገቢ ማብራሪያ የሚፈልግ ጥያቄ ነው። በመጀመሪያ ማስተዋወስ የሚገባን ትልቁ ቁም ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘውትር የሚጸለየው ትልቁ የጸሎት መጽሐፍ መጽሐፍ ቅዱስ መሆኑ ነው። ለመጸለይ የጸሎት መጽሐፍ አስፈላጊ ነው ወይ የሚለው ጥያቄ መጽሐፍ ቅዱስ ለጸሎት አስፈላጊ ነው ወይ የሚልም ጭምር ነው። ቤተክርስቲያን መጽሐፍ ቅዱስ እንደ ታሪክነቱ ተተርከዋለች። የንጉስ ቃል እንደመሆኑ ጥላ ዘርግታ መብራት አብርታ ልጆቿን በፍራት ቁምና ስሙ ብላ ታነባዋለች። እንደ ቅዱስ ቃልነቱ ተሳለመዋለች። እንደ ምስጢርነቱ ተተረጉመዋለች። እንደ መዝሙርነቱ ተዘምሯለች። እንደ ጸሎትነቱ ደግሞ ተጸልዮአለች። በዚህ ምክንያት ከኢትዮጵያ ቤተክርስቲያናት የጸሎት መጽሐፍ ውስጥ አብዛኛው ክፍል ቃል በቃል ከመጽሐፍ ቅዱስ የተወሰደ ሲሆን እጅግ ጥቂቶቹ ደግሞ ከመጽሐፍ ቅዱስ ያነጋገር ለዛና አገላለጽ የወሰዱ ባይብል ኢንስፓየርድ ናቸው። በቤተክርስቲያኒቱ ትልቁ ስፍራ ያዘው የጸሎት መጽሐፍ ወይም መዝሙረ ዳዊት ነው። በልዩ ልዩ ርዕሶች ላይ ቅዱስ ዳዊትና በስሩ የነበሩ መምህራን የጸለዩት ይህን ታላቅ መጽሐፍ የሚጸልይ ሰው የራሱን ጊዜያዊ ጭንቀት፣ ውስጣዊ ምኞት፣ ልመናና ሙግት በዚህ ታላቅ መጽሐፍ ውስጥ ያገኛል። የኢትዮጵያ ቤተክርስቲያን ሊቃውንት ቅዱስ ዳዊት በመዝሙሩ የልባችሁን ሲያደርስላችሁ ለጌታዬ ማን ነገረው? እርሱ እግዚአብሔር እርሱ ሰማኝ ማኑ ነገሩ ለግዚያ የሚለውን የዳዊት አነጋገር ተውሰው ለዳዊት የልብን ማን ነገረው ማኑ ነገሩ ለዳዊት እያሉ ያደንቃሉ። ከዳዊት መዝሙር ቀጥሎ የሚጸለዩት 15 ጸሎቶችም ቃል በቃል ከመጽሐፍ ቅዱስ የተወሰዱ ናቸው። ሙሴ የጸለያቸው 3ቱ ጸሎቶች የሳሙኤልና ያሐና ጸሎት፣ የሕዝቅያስና የምናሴ ጸሎቶች፣ ዮናስ በአሳምባሪ ሆድ ውስጥ ሆኖ የጸለየው ጸሎት፣ የዳንኤል የሶስቱ ወጣቶች የኢሳይያስ ጸሎቶች፣ ከአዲስ ኪዳን ደግሞ የድንግል ማርያም የካህኑ ዘካርያስና የአረጋዊ ስምዖን ጸሎቶች ከመዝሙረ ዳዊት ቀጥሎ የሚጸለዩ ጸሎቶች ናቸው። ጌታችን ለሐዋርያቱ ያስተማረው አባታችን ሆይ የሚለው ጸሎት አካሉ የሆነች ቤተክርስቲያን እንዲህ ብላችሁ ጸልዩ ብላ ጸሎትን ማስተማር እንደሚገባት የሚያሳይ ነው። ኦርቶዶክሳዊት ቤተክርስቲያን ዛሬ በጸሎት መጽሐፋቸው ውስጥ ከኛ ቀድሞ የተጸለዩ ጸሎቶችን እንድንጸል ያደረገችው ይህን ልማድ ከራሱ ከመጽሐፍ ቅዱስ በማየት ነው። በመጽሐፍ ቅዱስ ላይ አንዱ የጸለየውን ጸሎት ሌላው ደግሞ ሲጸልይበት
ያመሰገነበትን ምስጋና ወስዶ ደግሞ ሲያመሰግነበት በተለመነበት ልመና ድጋሚ ሲለመን በተደጋጋሚ ተጽፏል። ለዚህ አይነተኛ ምሳሌ የሚሆነን በመስቀል ላይ ሆኖ የዳዊት መዝሙር የጸለየው የሃይማኖታችን ሐዋርያና ሊቀ ካህናት የጥበቡ መገኛ መድኃኔዓለም ክርስቶስ ነው። እርሱ የጥበብ ባለቤት ራሱን ጥበብ ሆኖ ይያለ አዲስ ንግግር መናገር ሳይሳነው አዲስ ጸሎት መጸለይ ሳይቀተው በታላቅ ድምጽ አምላኬ አምላኬ ለምን ተውከኝ በማለት ሃያ አንደኛውን የዳዊት መዝሙር መግቢያ ቃል በቃል ጸልዩዋል። መዝሙር 21 1 ፈጣሪ ሆኖ ሳለ የፍጥሩን ጸሎት ሳይንከጸለየ እኛ ፍጥሩንን እንዴት የነቢያትን ጸሎት እንነካለን? ጌታችን በትህትና የዳዊት ጸሎት በመስቀል ላይ እንደጸለየ ሁሉ እዚያው በመስቀል ላይ ሆኖ የጸለያቸውን የሚያደርጉትን አያቁምና ይቅር በላቸው እና አባት ሆይ ነፍሴ በእጅ አደራ ሰጣለሁ የሚሉት ሁለቱ ጸሎቶች ደግሞ የመጀመሪያ ሰማዕት ቅዱስ እስጢፋኖስ ጸልዩአቸዋል። ሰማዕቱ በድንጋይ ተወግሮ በሚሞትበት ሰዓት ከጌታው የተማጸነው ጸሎት ጌታ ኢየሱስ ሆይ ነፍሴን ተቀበል፣ ጌታ ሆይ ይህንን ኃጢአት አትቁጠርባቸው በማለት ሲጸልይ ተገኝቷል። ሉቃስ ምዕራፍ 23 ከቁጥር 34 እስከ 46 ሐዋርያ ምዕራፍ 7 ከቁጥር 59 እስከ 60 አንዱ የጸለየውን ጸሎት መድገም ማለት ይህ አይደል? ከሁሉ በሚገርም ዝርዝር ሁኔታ ሌሎች የጸለዩትን ጸሎት በድጋሚ በመጸለይ ምሳሌ የሚሆነን ደግሞ መቤታችን ቅድስት ድንግል ማርያም የጸለየችው ጸሎት ነው። ጸጋን የተሞላች ተብላ የተመሰገነችው መቤታችን እንግዳ የሆነ አዲስ ድርሰት የመድረስ ጸጋ ሳያንሳት ለና አባ ሕርያቆስ ለቅዱስ ኤፍሬም የተረፈው ጸጋውን በትህትና ሸሽጋ ቃል በቃል የነብዩ ሳሙኤልን እናት ያህናን ጸሎት ከነቢያት ጸሎት ጋር አጣምራ ደግማ ጸልያለች። የሳሙኤል እናት በማዳን ደስ ብሎኛል እንዳለች መቤታችን መንፈሴ በመድኃኒቴ ደስ ይላታል ብላለች። ሐና እንደ እግዚአብሔር ቅዱስ የለም ስትል ድንግል ማርያም ስሙም ቅዱስ ነው ብላለች። ሐና የሃያላንን ቀስት ሰብሯል፣ ደካሞችንም ኃይል አስታጥቋቸዋል ስትል ድንግሊቱ ደግሞ ብርቶችን ከዙፋናቸው አዋረዳቸው የተዋረዱትንም ከፍ ከፍ አደረጋቸው ብላለች። አና በጸሎቷ መጨረሻ እንጀራን ጠግበው ነበሩ ተራቡ፣ ተርበውም የነበሩ ጠገቡ ስትል እመቤታችንም የተራቡትን በቸርነቱ አጠገባቸው፣ ባለጸጎችንም ባዶ እጃቸውን ሰደዳቸው በማለት ደግመዋለች። አንደኛ ሳሙኤል ምዕራፍ 2 ከቁጥር 1 እስከ 7 ሉቃስ ምዕራፍ 1 ከቁጥር 47 እስከ 53 የቀሩት ጥቂት አረፍተ ነገሮችም ከእንባቆም ጸሎትና ከዳዊት መዝሙራት የተውጣጡ ናቸው። ጌታና ቅዱሳኑ ያደረጉብኝ አይቅርብኝ የምትለው ቤተ ክርስቲያናችን ይህንን መጽሐፍ ቅዱሳዊ ልማድ ይዛ የጻድቅ ሰው ጸሎት በሥራዋ ኃይልን ታደርጋለች የሚለውን በማሰብ በመጽሐፍ ቅዱስ የተጸለዩና በቅዱስ መጽሐፍ የተጻፉ የቅዱሳን ጸሎቶችን ለቅማ አውጥታ ደግመን እንድንጸልይባቸው ታደርጋለች። ጠቃሚ ጸሎት ነው ብላ እስካመነችበት ድረስ እንኳን የጻድቃን ጸሎት የወንበዴውን ጸሎት አይቀራትም። በጌታ ቀኝ የተሰቀለ ወንበዴ ጌታ ሆይ በመንግሥት በመጣ ጊዜ አስበኝ ብሎ የጸለየውን ጸሎትም ለወንበዴ ልጆች ሳይጠቅማቸው አይቀርም ብላ ነው መሰል በቅዳሴ መካከል አቤቱ በመስቀል ላይ ሳለ በቀኝ የተሰቀለውን ወንበዴ እንዳሰብከው እኛንም በመንግሥት አስበን እያልን በዜማ እንድንል ታደርገናለች። ሉቃስ ምዕራፍ 23 ከቁጥር 42 ቅዳሴ ሐዋርያት።
ጌታችን ልጁን እንዲፈውስለት አማላጅ ከላከ በኋላ ጌታ ሆይ ከቤትህ ጣሪያ በታች ትገባ ዘንድ አይገባኝም ቃል ብቻ ተናገር ልጅ የሚፈወሳል ያለውን የመቶ አለቃ ታስታውሱታላችሁ የኢትዮጵያ ቤተክርስቲያን የዚህ የመቶ አለቃ ንግግርም እንደዋዛ አንብባ አልተወቹ ልጆቿ ምእመናንና ካህናት የጌታን ስጋና ደም ቤት ወደ ተባለ ወደ ሰውነታቸው ከመስገባታቸው በፊት እንደ መቶ አለቃው ሁሉ በትህትና እነሆ አቤቱ ጌታ ኢየሱስ ክርስቶስ ሆይ ከረከሰችው ከቤት ጣሪያ በታች ትገባ ዘንድ አይገባህም እኔ አሳዝኛለሁና በፊትም ክፋትን አድርጌያለሁና ስጋህን ደምህን መቀበሌ ለመፈራረጃ አይሁንብኝ እያሉ እንዲጸልዩ ታደርጋለች። ሉቃስ ምዕራፍ 7 ከቁጥር 6 ኢትዮጵያ ቤተ ክርስቲያን የጸሎት መጽሐፍ ቃል በቃል ከመጽሐፍ ቅዱስ የተወሰዱ ብቻ አይደሉም። ቋንቋና ያገላለጽ ጥበብን ከመጽሐፍ ቅዱስ የተዋሱ ብዙ የጸሎት መጽሐፍት አሉ። ከነዚህም የጸሎት መጽሐፍት ላይ ጥያቄ የሚፈጥር አነጋገርና አገላለጽ ቢገኝ እንኳን ሰው ሊመዝናቸው የሚገባው በምንጫቸው በመጽሐፍ ቅዱስ ሚዛናዊነት ነው። ለምሳሌ በአንዳንድ የጸሎት መጽሐፍ ላይ ጠላቴን እንዲህ አድርገው፣ መንገዱን ዝጋው፣ እግሩን ቁረጠው፣ አይኑን አሳውረው የሚል አገላለጽ ሲመለከቱ ግራ የሚገባቸው ሰዎች አሉ። ይህ አይነቱ ጸሎት ግን በመዝሙረ ዳዊት አቤቱ የሚበድሉኝን በድላቸው የሚዋጉኝንም ተዋጋቸው፣ ጥሩርና ጋሻ ያዝ፣ እኔንም ለመርዳት ተነሳ፣ ሰይፍህንም ምዘዝ፣ የሚያሳድዱኝንም መንገዳቸውን ዝጋ፣ ነፍሴን መድኃኒትሽ እኔ ነኝ በላት፣ ነፍሴን የሚሹ ሁሉ ይፈሩ ይጎሳቁሉ፣ ክፋትን በኔ ላይ የሚያስቡ ይፈሩ ወደ ኋላቸውም ይበሉ፣ በነፍስ ፊት እንዳለ ትቢያ ይሁኑ፣ የእግዚአብሔር መልአክ ያስጨንቃቸው፣ መንገዳቸው ዳጥና ጨለማ ይሁን፣ የእግዚአብሔር መልአክ ያሳዳቸው፣ በከንቱ ያጠፉኝ ዘንድ ወጥመዳቸውን ሸሽገውብኛልና ነፍሴን በከንቱ አበሳጭቷታልና ያላወቁት ወጥመድ ይምጣባቸው፣ የሸሸጉትም ወጥመድ ይያዛቸው፣ በዚህ ወጥመድ ውስጥ ይውደቁ ከሚለው የዳዊት ጸሎት ጋር ተመሳሳይ ነው። መዝሙር 34 ከቁጥር 1 ይህ አይነት ጸሎት ስናገኝ ማሰብ ያለብን ጠላት ዲያብሎስን ነው። ለሰው ከአጋንንት ሰራዊት ሌላ ምን ጠላት አለው? ሰው የሚል ቃል ቢገኝ እንኳን ሰይጣን ሰውን መሳሪያ አድርጎ ወደኛ እንደሚመጣ በማሰብ ያጋንንት ፈተና ከኔ አርቅልኝ በሚል ሐሳብ ተርጉመን መጸለይ ያስፈልጋል እንጂ ቤተክርስቲያን በሰው ላይ ክፉ አድርግ የሚል ትምህርት የላትም። ሰይጣንም በሰው አድሮ ካልሆነ አይወጣምና ይመጽእ ሰይጣን ዘንበለ ምስለ ሰብእ እንዲል ስንክሳር። በመጨረሻ የምናየው ከመጽሐፍ ቅዱስ የተወሰዱ የጸሎት አካሄድ ለአይኖች፣ ለጆሮች፣ ለእግሮች ሰላም ላለው ወዘተ እያሉ የሰውነትን አካል እያመሰገኑ የሚጀምሩ የመላእክት ጸሎቶች ናቸው። ይህ ጸሎት የሚያዩ አንዳንዶች ሐሳቡን ወደ ስጋዊ መንገድ ለመተርጎምና ለመንቀፍ ምእመናንንም ለማሳቀቅ ይሞክራሉ። መጽሐፍ ቅዱስን በሚገባ አስተውሎ የሚያነብ ሰው ግን
የሰውነት አካል ተመሰገነ ብሎ ወደ ሌላ ሐሳብ አይደ በተለይም ለመልከ ጸሎት መነሻ የሆነውን ማህሌ ማህሌ ዘሰሎሞን ያነበበ ሰው እነዚህ ጸሎቶች እንግዳ ሆኑበትም በመጽሐፍ ቅዱስ ጋር ውበት ሲደነቅስና ገኝ መንፈሳዊ ትርጉም እንደምንሰጠው ሁሉ በቤተክርስቲያንም መንፈሳዊ ቋንቋ የሰውነት አካል ያነሳ ሲያመሰግን በብዙ ቦታ ስናገኝ በመንፈሳዊ መነጽር መረዳት አለብን። እስቲ ማህሌ ማህሌን ሳንነካ በሌሎች መጻሕፍት መነጽር ብቻ የመልካ ጸሎትን እንመልከት። ከራሱ ከመድኃኔዓለም ክርስቶስ ንግግር ብንጀምር እናንተ ምታዩት ሊያዩ ብዙዎች ነቢያትና ነገስታት ወደዱ አላዩ ሊሰሙ ወደዱ አልሰሙ ካለ በኋላ አይኖቻችሁ ስለማያዩ ጆሮአችሁም ስለማይሰሙ ብፁዓናችሁ ብሎ እርሱን ያዩ አይኖቻቸውና ጆሮቻቸውን አመስግኗል። ይህ ምስጋና በእኛ ቤት ቋንቋ ሰላም ለአይንከ ሰላም ለአዛኒከ ለአይኖች ለጆሮች ሰላም ላለው ማለት ነው። አይን የሚመሰገነው በውበቱ ጆሮ የሚመሰገነው በቅርጹ ሳይሆን ስለሚያየውና ስለሚሰማው መልካም ነገር ነው። የማቴዎስ ወንጌል ምዕራፍ 13 ከቁጥር 16 መልካሙን የሚስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው የሚለው ንግግር ደግሞ ቃሉን ለመስበክ የሚደክሙ እግሮችን ለማመስገን የቀረበ ምሳሌ ነው። ሮሜ ምዕራፍ 10 ከቁጥር 15 የወንጌል መልካ ማርያም ተብሎ የሚጠራው የጠባሃቸው ጡቶችና የተሸከመች ማህፀን የተመሰገኑ ናቸው የሚለው ምስጋና ምንም እንኳን ያቀረበችው ሴት በልቧ ውዳሴን በመፈለጓ የተገሰጸች ቢሆንም ጌታችን አሁን ብሎ ያጸናውና ለጡቶችሽ ሰላምታ ይገባል ለማህፀንሽ ሰላምታ ይገባል የሚለው የእመቤታችን ምስጋና መነሻ ቃል ነው። ሉቃስ ምዕራፍ 11 ከቁጥር 28 የእመቤታችን ጡቶች የሚመሰገኑት ለምን እንደሆነ መልካ ማርያም ደን ስንመለከት ደግሞ ድንግልና የወተትን በአምላክ አፍ ውስጥ ላፈሰሱ ጡቶችሽ ሰላምታ ይገባል ሲልናገኛለን። በርግጥም የሁሉ መጋቢ የሆነውን አምላክ የመገበች ድንግል የእመቤታችን ጡቷ የሚመሰገኑት ለምን እንደሆነ መልካ ማርያምን ሄደን ስንመለከት ደግሞ የሁሉ መጋቢ የሆነውን አምላክ የመገበች ድንግል ምንኛ ምስጋና ይገባት ይሆን? የመላእክት ጸሎቶች ከሥጋዊ ውበት ይልቅ መንፈሳዊ ክብርን ለመግለጽ ያለሙ መሆናቸውን እንረዳለን። ከጌታችን ኢየሱስ ክርስቶስ ምስጋና ከመልካ ኢየሱስ አንዱን ለምሳሌ እንጀምር። በተቀደሰው ምራቅህ የውራይን ልትፈጥር ስትል ጭቃን ለለወሱት እጆች ሰላምታ ይገባል ማለት ነው። ይህም በዮሐንስ ወንጌል ጌታ አይነ ስውሩን አይን ለማብራት ሲል በከበሩ እጆቹ ጭቃን መንካቱን በማድነቅ የተነገረ እንጂ ስለ እጁ ብቻ በመናገር ላይ ያተኮረ እንዳልሆነ ግልጽ ነው። የመልካ ጸሎቶች ከአካልም አልፈው ሐሳብን ያደንቃሉ። ሰላም ለህሊናከ ለሐሳብ ወይም ለሐሳብሽ ሰላም ናለው እያሉ ማለት ነው። ይህም በመጽሐፍ ቅዱስ ንጉሥ ዳዊት በጅም በቀል እንዳላረግ ዛሬ ከለከለኝ አእምሮሽ የተመሰገነ ይሁን አንቺ የተመሰገንሽ ሁኚ ብሎ የናባልን ሚስት አብጊያን እንዳመሰገነው አይነት ምስጋና ነው። አንደኛ ሳሙኤል ምዕራፍ 25 ከቁጥር 33 ዳዊት ግዝ ቢያውቅ ኖሮ ሰላም ለህሊናኪ የሚል ይመስለኛል። ናባል ባልሽን ልገለው በፈጠንኩ ጊዜ ከበቀል ለከለከለኝ ሐሳብሽ ሰላም ላለው እንደማለት ነው። የኢትዮጵያ ቤተክርስቲያን በመጽሐፍ ቅዱስ ባህሪ የሚዋኙ በመጽሐፍ ቅዱስ የሚቀኙ ሌላው ቀርቶ ተገቢ ባይሆንም እንኳን ዕውቀት ተርፎባቸው በመጽሐፍ ቃል በነገር የሚጎሻሸሙ የሚጫወቱ ሊቃውንት ያሉባት የወንጌል መፍሰሻ ናት። ርዕሳችን ስለ ጸሎት መጽሐፍ ስለሆነ እነዚህን ብቻ ለምሳሌ አነሳን እንጂ
ጊዜ ቢኖረን ኖሮ በወድቅ እነሳለሁና በጨለማም ብመላለስ እግዚአብሔር ብርሃን ይሆነኛል ብሎ በነቢዩ ሚካያስ መዝሙር ስለሚጀምረውና በመጽሐፍ ቅዱስ ስለሚያራቅቀው የሌሊቱ ጸሎት ስለ ሰዓታት ባነሳን ነበረ። ሚካያስ 7 ቁጥር 8 መጽሐፈ ሰዓታት መጀመሪያ። ጊዜ አጣን እንጂ አይበል ፈላሲ ዘገባ ሀበ እግዚአብሔር ይፈልጠኒኑ እመ ህዝቡ ወደ እግዚአብሔርም የተጠጋ መጻተኛ በእግዚአብሔር ከህዝቡ ይለየኛል አይበል ብሎ በነቢዩ ኢሳያስ የትንቢት ቃል ስለሚጀምረውና እስከ ፍጻሜው ድረስ በመጽሐፍ ቅዱስ ማዕበል ስለሚያማታን ቅዳሴያችን ብዙ በተናገርን ነበር። ነገር ግን ሁሉን እንዳንተርክ ጊዜ አጥርብናል። ኢሳይያስ ምዕራፍ 56 ከቁጥር 3 መጽሐፈ ቅዳሴ መግቢያ። ራሳችን አመንጭተን የምንጸልየው የኛ ጸሎት በተበታተነ ሐሳብ የሚጸልይ በአብዛኛው ምድራዊ ፍላጎታችን ላይ ብቻ ያተኮረ እንደ እግዚአብሔር ፍቃድ ያልሆነ ጸሎት መሆኑን የተረዳችሁ ቤተክርስቲያናችን በተመስጦ የተጸለየውን መንግስቱንና ጽድቁን በመፈለግ ላይ ያተኮረን የፍቃዱን ምስጢር የሚያውቁትና እንደ ፍቃዱ በሚለምኑት ቅዱሳን የተጸለየውን ጸሎት እንድንጸልይ አስተምራናለች። አንደኛ ዮሐንስ ምዕራፍ 1 ከቁጥር 18 ኤፌሶን ምዕራፍ 1 ከቁጥር 9 ሰው እንደፈለገ የሚናገርበት የጸሎት መድረክ ብዙ መዘባረቅ ስሜታዊነት ስጋዊ ሐሳብ እንደሚሰፍንበት በመረዳት የጸሎት መጻሕፍትን በብዙ ድካም አዘጋጅታ የሰጠችን የዚች ኦርቶዶክሳዊት ቤተክርስቲያን ልጆች ስላረገን ስሙ የተመሰገነ ይሁን። ዲያቆን ሄኖካይሌ ስብሐት ለአብ ዘፈነወ ወልዶ ውስተ ማሕፀነ ድንግል ስብሐት ለወልድ ዘተሰገወ እምኔሃ ስብሐት ለመንፈስ ቅዱስ ዘቀደሳ ወአጽንዓ ወአንጽሃ ዓለምን ለማዳን አንድ ልጁን ወደ ድንግል ማሕፀን ለላከ ለአብ ዓለምን ለማዳን ከርሷ ሰው ለሆነ ለወልድ እርሷን ላከበራት ባለመለወጥም ላጸናት በንጽህናም ለጠበቃት ለመንፈስ ቅዱስ ምስጋና ይሁን።